ዛሬ እጅግ ድንቅ የሆነ የሳይንስ ሙዚየም በአዲስ አበባ እምብርት ከፍሬንድሺፕ ስኩዌር ቀጥሎ ተከፍቷል። ከሙዚየሙን ባሻገር የአርቲፊሻል ኢንተለጀንስ የኢትዮ ቴሌኮም እና ኢንሳ በጋራ በመሆን እጅግ ውብ የሆነ ኤግዚቢሽን አዘጋጅተዋል። እንደዚህ አይነት ስፍራና ኤግዚቢሽን ለረጅም ዓመታት ስንመኝ የነበረው የተለያየ ሀገር ስናይ የሚያስቀኑን ኩነቶች ነበሩና ዛሬ በሀገራችን በማየታችን እጅግ ከፍተኛ ደስታ ይሰማናል። ዋናው መልእክቴ ይህ ስፍራ የልጆቻችን ስፍራ ነው። ልጆቻችን በቪዲዮ በፊልም ቨርቹዋል የሚያያቸው ነገሮች በአካል ለማየት ለመንካት የሚያስችል አውድ ተፈጥሯል። ይህ ኤግዚቢሽን ምናልባት ለ15 ቀን 20 ቀን ክፍት ነው ይቆያል። ሁሉም የሚችል ቤተሰብ ልጆቹን እያመጣ ራሱም እንዲያይ ልጆቹንም እንዲያሳይ አደራ ማለት ፈልጋለሁ። ልጆቻችን እንደዚህ አይነት ድንቅ ነገር እያዩ ካደጉ ለመፍጠር የተሻለች ኢትዮጵያን ለመስራት በእጅጉ የሚያነሳሳ ነው። ልጆች ትናንሽ ነገር ኢንስፓየር ያደርጋቸዋል። እዚህ ውስጥ በርካታ ነገር ሲያዩ የትኛው እነሱ እንደሚያነቃቃ ስለማይታወቅ ቤተሰቦች ጊዜ ወስደው ይህ ቦታ ቀኑ ሙሉ ክፍት ነው፣ እየመጡ ማየት አለባቸው። ትምህርት ቤቶች ተማሪዎቻቸውን ማሳየት አለባቸው። ተቋማት እየመጡ ማየት አለባቸው። እዚህ ቦታ የሚታየው ኤግዚቢሽን ስለ ግብርናም፣ ስለ ኢንዱስትሪም፣ ስለ ማይኒንግም፣ ስለ ቱሪዝም የማይነካው ሴክተር የለም። ብዙዎቻችን የምንማርበት፣ የምንደመምበት፣ ምናልባትም ሀሳቦች ካሉን የምናጋራበት፣ ቢዝነስ ሀሳብ ያላቸው ሰዎችም እዚህ ካሉ ስታርታፕ ከሚያቀርቡ ህጻናት ጋር በመሆን በመተባበር የጋራ ኩባንያ የጋራ ቢዝነስ የሚፈጥሩበት አውድ ስለሆነ ኢትዮጵያውያን ይህን እድል በስፋት እንዲጠቀሙበት ማሳሰብ እፈልጋለሁ። እኔ እጅግ በጣም ደስተኛ ነኝ። ከዚህ ቀደም በዱባይ ወይም በቻይና የማየውን ነገር በሀገሬ ማየት ችያለሁ ዛሬ። ይህም ስለሆነ እግዚአብሔርን እጅግ አድርጌ አመሰግናለሁ። ኢትዮጵያውያን እንኳን ደስ አላችሁ። እየመጣችሁ በዚህ ስፍራ እንድትማሩ፣ እንድታስተምሩ፣ ሀሳብ እንድታጋሩ፣ ልጆቻችሁን ኢንስፓየር እንድታደርጉ አደራ ማለት እፈልጋለሁ። አመሰግናለሁ።